እዚው በኢትዮጵያ አድቬንቲስ ኮሌጅ ግቢ ውስጥ ነዋ። በ2014 ዓመተ ምህረት ከነሐሴ 17 እስከ 21 ባለው በዚህ ካምፖሪ ሴንትራል ኢትዮጵያ ፊልድ ከቀበና ኮተቤ ፍሉሃ አቃቂናው ልቂቴ ከደቡብ ግሪን ኢትዮጵያ ፊልድ ከሺኖ ካንገጫ ከድራሚ ከአቦንሳና ከበካፋ ከደቡብ ሸዋ ኢትዮጵያ ፊልድ ሆሳናና መንቦምባ ከደቡብ ኢትዮጵያ ፊልድ ካሳ ታቦር መናሪያና አላሙራ ደቡብ መካከለኛ ፊልድ ከሶዶ ቦዲቲና በዴሳ ከደቡብ ምዕራብ ኢትዮጵያ ፊልድ ከኩየራ ከነገሌ ከጀሎና ከኑየር ቤተክርስቲያን በአጠቃላይ ከ22 ቤተክርስቲያናት ከ400 በላይ የጎዳና ፈላጊ አባላት ይሳተፉበታል። ኩየራ 7ኛ ቀን አድቬንቲስት ቤተክርስቲያን የጎዳና ፈላጊ አባላት እናንተ ልንቀበላችሁ ዝግጅታችንን ጨርሰናል። ዝግጅታችሁን እንደጨረሳችሁ ተስፋ እናደርጋለን። ስትመጡ አንደኛ የጎዳና ፈላጊ ዩኒፎርም፣ ሁለተኛ የጎዳና ፈላጊ ቢላ፣ ሶስተኛ የጎዳና ፈላጊ ድንኳን ያላችሁ፣ አራተኛ የዝናብ ልብስ፣ አምስተኛ የስፖርት ትጥቅ፣ ስድስተኛ የለሊት ልብስ፣ ሰባተኛ ሰንበት ትምህርትና መጽሐፍ ቅዱስ፣ ስምንተኛ ሶፍትና ሳሙና፣ ዘጠነኛ ፍራሽ። ይዛችሁ መምጣታችሁ እንዳትረሱ። 2022 የኢትዮጵያ ጎዳና ፈላጊዎች ካምፖሪ